የተከሳሾቹ ቤተሰቦች የሀገር ውስጥና የውጭ ዜና ወኪሎች ጋዜጠኞች በተገኙበት በተጀመረው የከፍተኛ ፍርድ ቤት ወታደራዊ ችሎት ጓድ ሜጀር ጀነራል ከፈለኝ ይብዛ የመሃል ዳኛ፣ ጓድ ብርጋዴር ጀነራል ብርሃኑ ደምሴ የቀኝ ዳኛ፣ ጓድ ኮሎኔል ሊቁ አለሙ የግራ ዳኛ በመሆን የተከሳሾቹን ጉዳይ ተመልክተውታል። በችሎቱ በተከሳሽነት የቀረቡት መኮንኖች አንደኛ ሳሌ ኢባይብሳ ኮሎኔል በመከላከያ ሚኒስቴር የመገናኛ መምሪያ ኃላፊ የነበሩ፣ ሁለተኛ አበራ ኪቲላዊንሳ ኮሎኔል የሁለተኛው አቤታዊ ሰራዊት ጥገናና ደል ኃላፊ የነበሩ፣ ሶስተኛ ገብረ ሚካኤል ኩምፒሳ ጥሬ ሌተና ኮሎኔል የ607ኛ ኮር የ16ኛ ሰንጥቅ ሜካናይዝድ ብርጌድ አዛዥ የነበሩ፣ አራተኛ ጥጋቡ ተድላ ወንዴ ኮሎኔል በኤርትራ ራስ ገዝ ህዝባዊ ፖሊስ ወንጀል መከላከልና ምርመራ መምሪያ መኮንን የነበሩ፣ አምስተኛ ተሾመ ገብረ ወልድ ወልደ ጻድቅ ኮሎኔል በኤርትራ ራስ ገዝ ህዝባዊ ፖሊስ የአስተዳደርና ድርጅት መምሪያ ጥበቃ ኃላፊ የነበሩ፣ ስድስተኛ ካሳሁን በላቸው ገብረ ኢየሱስ ኮሎኔል የአስመራ ከተማ ህዝባዊ ፖሊስ አዛዥ የነበሩ፣ ሰባተኛ አህመድ ዩሲፍ ኢብራሂም ሻለቃ የአስመራ ከተማ ህዝባዊ ፖሊስ ፖለቲካ ኃላፊ የነበሩ፣ ስምንተኛ መኮንን አስማረ ኮሎኔል በሁለተኛው አብዮታዊ ሰራዊት የአስተዳደርና ጥበቃ ብርጌድ አዛዥ የነበሩ፣ ዘጠነኛ ሰርጤሳ ኤርፓሳ ባዩ ሌተና ኮሎኔል የ606ኛ ኮር የ106ኛው ብርጌድ አዛዥ የነበሩ፣ አስረኛ ጌታቸው ተሾማ አየው ሻለቃ በኤርትራ ራስ ገዝ አገር ውስጥ ጉዳይ ሚኒስቴር ተጠሪ ጽህፈት ቤት የወታደራዊ ደህንነት ጥበቃ ዋና ክፍል ኃላፊ የነበሩ፣ 11ኛ ተስፋዬ ገብረ ጻድቅ ደበላ ሻለቃ የሁለተኛው አቤታዊ ሰራዊት ቀዳሚ መምሪያ ፖለቲካ ኃላፊ ረዳት የነበሩ፣ 12ኛ ካሳይ ሀብቴ ወልደ ገብርኤል ሻለቃ የ607ኛ ኮር የ12ኛ ብርጌድ አዛዥ የነበሩ፣ 13ኛ ከተማ ገብረ ስላሴ በላቸው ሻለቃ የ607ኛ ኮር አስተዳደርና ጥበቃ አዛዥ የነበሩ፣ 14ኛ ሳሉ ነጋሽ ድነሳው ሻለቃ የ6ኛ ክፍለ ጦር የ112ኛው ብርጌድ አዛዥ የነበሩ፣ 15ኛ በረደድ ነጋጣ ሰው መቶ አለቃ የ6ኛ ክፍለ ጦር የ112ኛ ብርጌድ ፖለቲካ ኃላፊ የነበሩ፣ 16ኛ ዘውዴ መገርሳ አያኖ መቶ አለቃ የ6ኛ ክፍለ ጦር 112ኛ ብርጌድ ወታደራዊ ደህንነት ጥበቃ ኃላፊ የነበሩ፣ 17ኛ አክሊሉ ተክሌ ባዩ ሻምበል የ606ኛ ኮር የ113ኛ ብርጌድ አዛዥ የነበሩ፣ 18ኛ ሰለሞን ግዛው ጅማ ሻምበል የ606ኛ ኮር የ113ኛ ብርጌድ ፖለቲካ ኃላፊ የነበሩ፣ 19ኛ ሙሉጌታ አጥናፉ ጌጤ መቶ አለቃ የ606ኛ ኮር የ113ኛ ብርጌድ ወታደራዊ ደህንነት ጥበቃ ኃላፊ የነበሩ፣ 20ኛ ረታ ኬን ቆርቾ ሻምበል በመከላከያ ሚኒስቴር የመገናኛ ግንኙነት መኮንን የነበሩ፣ 21ኛ አስፋው ቦጋለ መንግስቴ መቶ አለቃ የ607ኛ ኮር አስተዳደርና ጥበቃ ሻለቃ ፖለቲካ ኃላፊ የነበሩ ናቸው። ከሳሾቹ የተከሰሱበት የወንጀል ክስ ታህሳስ 18 ቀን 1982 በጽሁፍ በቅና የደረሳቸው መሆኑን ያረጋገጡ ሲሆን ፍርድ ቤቱ ተከላካይ የህግ ጠበቃ በግል አቁመው ለመከራከር መቻልና ለመቻላቸው እንዲያሳውቁ ባቀረበላቸው ጥያቄም ከተከሳሾቹ መካከል 12ቱ ከህግ አዋቂዎች ከባለሙያዎችና ከቤተሰቦቻቸው መካከር በግል ጠበቆቻቸው የሚከራከሩ መሆናቸውን ሲያሳውቁ፣ 9ኙ ግን ተንቀሳቃሽም ሆነ ቋሚ ንብረት እንደሌላቸው በመግለጽ መንግስት ጠበቃ እንዲያቆምላቸው ችሎቱን ጠይቀዋል። የክሱ መመልከቻ ደርሰዋል? ደርሶኛል። የምትከራከረው በራስህ ነው ወይንስ ጠበቃ ይኖርሃል? ከቤተሰብ ጋር ተነጋግሬ በራሴ ነው የማዘጋጀው። የክሱ መመልከቻ ደርሰዋል? ደርሶኛል። የምትከራከረው በራስህ ነው ወይንስ ጠበቃ ይኖርሃል? ቤተሰብን አማካሪ መስጠታል። የምትከራከረው በራስህ ነው ወይንስ ጠበቃ ይኖርሃል? ቋሚም ሆነ ተንቀሳቃሽ ንብረት ስለሌለ መንግስት ጠበቃ እንዳቆም ልኝ ይጠይቃለሁ። ሰብሳቢ ዳኛው በዚሁ ጊዜ በሰጡት ማብራሪያም የሚከተለውን ብለው ነበር። ባላችሁት ከቤተሰቦቻችን ጋር እንደገና እንነጋገራለን የሚል ነገር በመሆኑ ጉዳዩ ሌላ ጊዜ እንዲቀጠር አስገድደዋል። መንግስት ጠበቃ የሚያቆመላቸውም አሁን ነገሩ ለማጣራትና ለመድረስ ስለማይቻል ወደፊት ሀብት፣ ንብረት፣ ሌላም እንደዚህ የሚያስፈልግ ጉዳይ ኖሯችሁ የተገኘ እንደሆነ መንግስት ለሚያቆምላችሁ ጠበቃ ለጠበቃው ይከፈል የነበረውን ሂሳብ ከመቀመጫ ጋር የምትከፍሉ መሆኑን ከአሁኑ እንድትገነዘቡት
አሳስባቸዋለሁ። የእምነት ክህደት ቃል ተቀብሎ ክሱን በዝርዝር ማየት የሚችል መሆኑን በዛሬው ዕለት ወስኗል። ፍርድ ቤቱ በዛሬው ችሎት ወታደራዊ አቃቤ ሕግ ህዳር 27 ቀን 82 ጽፎ ባቀረበው የክስ ማመልከቻ ላይ የተከሳሾቹ ተከላካይ ጠበቆች ታሳሰ 17 ቀን ያቀረቡትን ተቃውሞና አቃቤ ሕጉም ከህግ ጋር በማገናዘብ የሰጡትን መልስ መርምሯል። የተከሳሾቹ ተከላካይ ጠበቆች ለየብቻ ያቀረቡት ክሶች በአንድ ዋና ክስ መጠቃለል አለባቸው በማለት ያቀረቡትን ተቃውሞ ፍርድ ቤቱ አልተቀበለውም። እንዲሁም በክሱ ማመልከቻ በኃይለ ሥራ መንግስት የማፍረስ ሙከራ ወንጀል ተብሎ የተጠቀሰው የኃይለ ሥራ መኖርና አለመኖሩ ወደፊት በነገረ ሂደቱ ውስጥ የሚረጋገጥ የማስረጃ ጉዳይ መሆኑን ፍርድ ቤቱ በመግለጽ የቀረበው ክስ በተሻሻለ ወንጀለኛ መቅጫ ህግ በአዋጅ ቁጥር 214/1974 ቁጥር 9 በንዑስ ቁጥር 1 ወይም በንዑስ ቁጥር 2 ብቻ ይሁን በማለት የተከሳሾች ጠበቆች ያቀረቡትን ተቃውሞ ፍርድ ቤቱ ውድቅ አደረገ። የሚዘነጋ አይደለም። ፍርድ ቤቱ በትናንት ሁለት በኋላው ችሎት አቃቤ ህግ የተከሳሾች ጠበቆች ላቀረቡት ክስ ተቃውሞ የሰጠው መልስ የሰማ ከመሆኑን ባሻገር የከሳሾችና የተከሳሾችን ጉዳዮች ከመረመረ በኋላ በሚቀጥለው ቀጠሮ የተከሳሾችን የእምነት ክደት ቃል ተቀብሎ ክሱን በዝርዝር ማየት የሚችል መሆኑን ወስኗል። ወደ ክሱ ጭብጥ ስንመለስ ቀደም ሲል አቃቤ ህጉ በ14ቱ ተከሳሾች ላይ ያቀረባቸው የመጀመሪያዎቹ ክሶች በ1949 ወንጀለኛ መቅጫ ቁጥር 9 1 እና 2 የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፑብሊክን መንግስት ለማፍረስ በማሰብ ከሌሎች ግብረአበሮቻቸው ጋር በመሆን ግንቦት 8 1981 አዲስ አበባ ከተማ በሚገኘው በመከላከያ ሚኒስቴር ዋናው መስሪያ ቤት በተደረገው ስብሰባ በመሳተፍና በመተባበር የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፑብሊክን ጦር ኃይሎች ጠቅላይ አዛዥ አመራር በኃይል ስራ ለማስወገድ የአድማ ወንጀል ፈጽማቸዋል የሚለውና ከዚህም ጋር የመፈንቅለ መንግስት ሙከራውን ለማሳካት በመንግስት ንብረት አላግባብ መገልገልና ማባከን የሚሉና ሌሎችም ክሶች ይገኙበታል። ተከሳሾቹ ታህሳስ 17 ቀን 1982 በጠበቆቻቸው አማካይነት ባቀረቡት የመጀመሪያ ደረጃ የክስ መቃወሚያ ይህ ጉዳይ ለጠቅላይ ፍርድ ቤት ወታደራዊ ችሎት ቀርቦ ሊታይ ስለማይገባው ክሱ ወደ ከፍተኛ ፍርድ ቤት እንዲመራላቸው ፍርድ ቤቱ ትዕዛዝ እንዲያስተላልፍላቸው ጠይቀው ይህ ካልሆነና ጉዳዩ በብይን ታልፎ ችሎቱ የሚቀጥል ከሆነ ክሱ ተስተካክሎ እንዲቀርብ አመልክተው ነበር። ጠቅላይ ፍርድ ቤት ወታደራዊ ችሎት ይህን ጉዳይ ሊያይ የማይገባው ስለመሆኑ፣ አንድ ጠቅላይ ፍርድ ቤት በጠቅላላው ማንኛውንም ጉዳይ ሊያይ የሚችለው በመጀመሪያ በጠቅላይ ፍርድ ቤት ማቋቋሚያ አዋጅ ቁጥር 9/1980 በቁጥር 4 በተሰጠው ስልጣን ነው። ሁለት በዚህም መሰረት ቁጥር 4 ንዑስ ቁጥር 1ን ስንመለከት በሌላ ህግ በተደነገገው መሰረት የሚል ሀረግ ስላለ ሌላ ህግ ስለመኖሩ ብናይም በአሁኑ ጉዳይ ይህ ክስ የቀረበበት ይህ የጠቅላይ ፍርድ ቤት ወታደራዊ ችሎት የተቋቋመበትን አዋጅ እናገኛለን። ይህ አዋጅ በጠቅላላው የወታደራዊ ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 10/1980 ተብሎ የሚጠራው ሲሆን የጠቅላይ ፍርድ ቤት ወታደራዊ ችሎትን የመጀመሪያ ደረጃ ስልጣን የምናገኘው በዚሁ አዋጅ አንቀጽ 29 ላይ ነው። 3 ለጠቅላይ ፍርድ ቤት በዚህ አንቀጽ የተሰጠው ስልጣን ሀ በአዋጁ አንቀጽ 16 ንዑስ ቁጥር 1 እስከ ንዑስ ቁጥር 6 የተዘረዘሩት ወንጀሎች አንደኛ ተከሳሽ ባላቸው ማዕረግ ወይም ከዚያ በላይ ወይም አቻ በሆኑ መኮንኖች ወይም በክፍለ ጦር አዛዥነት ወይም ከዚያ በላይ ወይም አቻ ወይም ተመጣጣኝ በሆነ ባለማዕረግ ሲፈጸሙ ወይም ለ በመጀመሪያ ደረጃ እንዲያያቸው በሕግ የተወሰኑ ሌሎች ጉዳዮች ሲቀርቡ ሀ በአንድ ወታደራዊ ከፍተኛ ፍርድ ቤት ችሎት የቀረበ ጉዳይ ወደ ሌላ ተመሳሳይ ችሎት ተዛውሮ እንዲታይ ጥያቄ ሲቀርብ ነው። 4 የአዋጁ ቁጥር 16 ንዑስ ቁጥር 1 ንዑስ ቁጥር ከአንድ እስከ ስድስት ስናይም በአንደኛ ተከሳሽ ላይ የቀረበው ብቸኛ ወንጀል ማለትም በ1949 ወንጀለኛ መቅጫ ህግ ቁጥር 32 አንድ ሀ እና አዋጁ ያልተጠቀሰው የተሻሻለ ወንጀለኛ መቅጫ ህግ አንቀጽ 9 በመተላለፍ በኃይል ስራ መንግስት ማፍረስ ሙከራ ወንጀል መፈጸም ተብሎ የቀረበው ወንጀል በዚህ አንቀጽ ስር የለም። ሌላ ያላቸው የተለየ ግብ ያላቸው አይደሉም። ይህ ነጥብ በወንጀለኛ መቅጫ ህግ ቁጥር 60 መሰረት በምናቀርበው ክርክር ወደ ታች በተራ ቁጥር 213 የምናነሳው ነው። በሌላ በኩል አቃቤ ህግ ያልጠቀሰው የአዋጅ ቁጥር 214/1974 አንቀጽ 9 ብቻ የጠቀሰው የአንቀጽ 9 ምንጭም የ1949 ወንጀለኛ መቅጫ ህግ ሲሆን ቁጥር 250 ወታደራዊ ወንጀል አድርጎ አልጠቀሰውም።
وتدرى ونجل بشتة إنه صار بعض الإبوات أي ونجل إن جانو تحقق لين ده تملك كتوم بنبوس من دك سؤال يمن بس المعفرس مكرا ونجل أي جمر عدي سمت تكي عن كذتين وتدرى ونجل نو تبلو بيت يوم هجلاي ألتدك كتوم بليلام بقول بلي ونجل إن جانو تحقق جواز كتر فلت مسوا سرات سوارات عن كذتين يتدك كسو درجت وتدرى أبادم تفصل ወታደራዊ ወንጀል ነው የተባለበትም የተባለበት ቦታም የለም አምስተኛ በሌላም በኩል ለምንም ሁኔታ ሪሆን የማይታለፍ ሆነጥብ በጠቅላይ ፍርድ ቤት ማቋቋሚያ አዋጅ ቁጥር 9980 አንቀጽ 32 እንደተገለጠው በአዋጅ ቁጥር 214/74 የሚነሳውን የፍታብሔርም ሆነ የወንጀል ጉዳይ የሚያዩ መደበኛ ከፍተኛ ፍርድ ቤት መሆኑ ነው ታሪካዊ አመጣጡም ቢሆን የህብረተሰባዊ ኢትዮጵያ ግዛት ወታደራዊ መንግስት ልዩ ፍርድ ቤት ስራውን ሲጨርስና የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ መንግስት ተቋቁሞ መንግስታዊ መዋቅሩ ሲሻሻል ጠቅላይ ፍርድ ቤት በተቋቋመበት ወቅት በአዋጅ ቁጥር 214/74 የሚቀርብ ክስ ወደ መደበኛ ፍርድ ቤት ችሎት እንዲሄድ እንጂ አይደለም። በዚሁ አዋጅ አንቀጽ 161 ስር የተገለጸው ወታደራዊ ወንጀል የሚለው ቃል መንግስትን የማፍረስ ሙከራ ተብሎ በክስ ውስጥ የተገለጸውን ያጠቃልላልን ወይም ይሸፈናልን ብለን ነገሩን ብንመለከት ወታደራዊ ወንጀል ማለት ምን ማለት እንደሆነ ህጉ ትርጉም ያልሰጠው ሲሆን በአንቀጽ 41 እንዲታይ ይደረግ ለ12ኛው ተከሳሽ ህጉ ሰፋ ያለ መብት ያስጨብጣቸዋል። ይሁን በመጀመሪያ ደረጃ ፍርድ ቤት ውሳኔ ላይ ይግባኝ ማስተማትና አቤቱታ ማቅረብ እድል ይኖራቸዋል ማለት ነው። አንቀጽ 16/12 አዘተኛን ጋር በማገናዘብ ለዳኝነቱ ስልጣን በመጀመሪያ ደረጃ ብይን እንዲሰጥበት በተለቅ ተስና አመለክታለሁ። የፍረ ነገር ወይም የዳኝነት ስልጣንን በተመለከተ ተከላካይ ጠበቆች የጠቅላይ ፍርድ ቤት ወታደራዊ ችሎት የቀረበውን ክስ ለማየት የፍረ ነገር ስልጣን የለውም ብለው የተለያዩ የህግ መከራከሪያ ነጥቦችን ያነሱ ሲሆን ሲጠቃለሉ ግን በወታደራዊ ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 10/1980 አንቀጽ 29 እና 16 መሰረት የጠቅላይ ፍርድ ቤት ወታደራዊ ችሎት በመጀመሪያ ደረጃ የሚያያቸው ጉዳዮች በአዋጅ ቁጥር 10/1980 አንቀጽ 16 ስር የተዘረዘሩት የወንጀል ጉዳዮች በመሆናቸው በአዋጅ ቁጥር 10/1980 አንቀጽ 16 ስር ከተዘረዘሩት የወንጀል ስራዎች ውስጥ ደግሞ በኃይል ስራ መንግስትን የማፍረስ ሙከራ የሚል የወንጀል ተግባር ያልተጠቀሰ በመሆኑ ተከሳሾች ተከሰሱበት የህግ አንቀጽ የተሻሻለው ልዩ ወንጀለኛ መቅጫ ህግ አዋጅ ቁጥር 214/74 አንቀጽ 9 1 እና 2 ሲሆን የመነጨው ከ1949 ወንጀለኛ መቅጫ ህግ አንቀጽ 250 በመሆኑና ይህም አንቀጽ በወታደራዊ ፍርድ ቤት ስልጣን ስር የሆኑትን የወታደራዊ ጠባይ ያላቸውን ወንጀሎች የማያቅፍ በመሆኑ መፍትሄ ሰጥቷል። ይሁን በወታደራዊ ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 10/1980 አንቀጽ 18 መሰረት አንድ ተከሳሽ ከቀረቡበት ክሶች መካከል አንዱ በወታደራዊ ፍርድ ቤት ስልጣን ስር የሚወድቅ ወንጀል ከሆነ ሁሉም ክሶች የሚቀርቡት ለወታደራዊ ፍርድ ቤት ይሆናል በማለት የደነገገው ነው። እንግዲህ በዚሁ ድንጋጌ መሰረት ተከሳሾቹ በተከሰሱባቸው ክሶች ውስጥ ወታደራዊ ፍርድ ቤት የዳኝነት ስልጣን የሆኑ የአድማ ወንጀል፣ ከስነ ስርዓት ውጪ የመሆን ወንጀል፣ በወታደራዊ ንብረት አላግባብ መገልገልና ማባከን የመሳሰሉ ወንጀሎች ስላሉ የመደበኛ ፍርድ ቤት ስልጣን የሆነው በኃይል ስራ መንግስትን የማፍረስ ሙከራ ወንጀል ከነዚሁ ጋር ተጣምሮ በአንድነት በወታደራዊ ፍርድ ቤት ይዳኛሉ ማለት ነው። ሰለቻም የአገራችን ወታደራዊ ፍርድ ቤቶች የዳኝነት ስልጣን ከኢንተርናሽናል ስታንዳርድ ውጪ ያልሆኑ መሆኑን እንረዳለን። ከዚህ በተጨማሪ የተከሳሾቹ ጠበቆች አቃቤ ሕግ በመንግስት ንብረት አላግባብ መገልገል፣ የመንግስት ንብረትን ማባከን በማለት በዝርዝር ለይቶ ያቀረባቸው ክሶች በዋናው ክስ ተጠቃለው እንዲቀርቡ ካሰሙት ተቃውሞ ሌላው ነበር። 1949 ዓ.ም ተብረት በወጣው የወንጀለኛ መቅጫ ሕግ ቁጥር 312/319 ንዑስ ቁጥር 1 ማንም ሰው ከሌሎች ወታደሮች ጋር በመተባበር በመሰብሰብ ወይም በማናቸውም ሌላ ሁኔታ በአንድ ሹም በአንድ የበላለቃ ወይም በማናቸውም የወታደር ባለስልጣን ላይ ዛቻ፣ የኃይል ስራ ወይም የእጅ ንፍ ተግባር ለመፈጸም የግርግር ተካፋይ የሆነ እንደሆነ፣ የግርግሩም ውጤት አለመታዘዝን ሽብርን ያስከተለ እንደሆነ፣ ሁለተኛ ግርግሩ የተፈጸመው የጦር አደጋ ምልክት በተሰጠበት ጊዜ
ተክላላ የጦር ክተት አዋጅ በተነገረበት ወይም በጦርነት ጊዜ እንደሆነ የሚል ሲሆን የተሻሻለውን ልዩ ወንጀለኛ መቅጫ ሕግ አዋጅ ቁጥር 214 1974 ዓ.ም ምህረት አንቀጽ 9 ድንጋጌን ስንመለከት ደግሞ ቁጥር 9 ወይም በሌላ ማናቸውም ሕገወጥ ተግባር የርዕሰ ብሔሩን አቋም ለማፍረስ ወይም ለማጥፋት የሞከረ እንደሆነ ሁለት ወንጀሉ የተፈጸመው በኃይል ሥራ የሆነ እንደሆነ የሚል እንደመሆኑ መጠን በአንድ አንቀጽ ውስጥ የተጠቀሱት የወንጀሉን ተግባር የሚያቋቁሙ ተግባሮች በሌላው አንቀጽ ውስጥ የተጠቀሰውን የወንጀል ተግባር የሚያቋቁሙ ናቸው። በዝርዝር ክስቶቹም ቃል ውስጥ እንደተመለከተው ወንጀሉና የወንጀሉ ተግባር ውጤት አንድ ነው። አቃቤ ሕግ ያቀረቡት የክስ ማመልከቻ እንደምንመለከተው ተፈጸሙ የሚባሉት የወንጀል ተግባሮች አንድ ግብ ለማግኘት እንደሆነ የሚያሳዩ ናቸው። አንድን ተግባር ከግብ ለማድረስ በተከታታይ የሚፈጸሙ ተግባሮች ራሳቸውን ችለው ክስ ለየብቻ የሚቀርብባቸው ሳይሆን ሊደረስበት ከታቀደው ግብ ጋር የተያያዙ መሆናቸው በዋናው ወንጀል ብቻ ይጠቃልላሉ። ፍርድ ቤት ሊቀርቡ የሚችሉ አይደሉም። ይሁን እንጂ አቃቤ ሕጉ ከአንድ ሰዓት በላይ በንባብ ባቀረበው ሰፊ የሕግ ትንታኔ ውስጥ የሀገሪቱ ፍርድ ቤቶች ቀደም ሲል በተመሳሳይ ጉዳዮች ላይ የሰጧቸውን ውሳኔዎች በምሳሌነት በመጥቀስ በአንድ ተከሳሽ የተፈጸሙ የተለያዩ ወንጀሎች በአንድ የክስ ማመልከቻ ተጠቃለው ሊቀርቡ እንደሚችሉና ጉዳዩ ተበጥሮ የሚለየው ፍርድ ቤቱ ውሳኔ በሚሰጥበት ጊዜ ብቻ እንደሚሆን ገልጧል። የክስ መጠቃለልን በተመለከተ ሌላው በተከላካይ ጠበቆች የቀረበው የክስ መቃወሚያ ለየብቻ ተለይተው የቀረቡት ክሶች በአንድ ዋና ክስ መጠቃለል አለባቸው የሚል ነው። 1949 ወንጀለኛ መቅጫ ለምሳሌ በጦር ኃይሎች አባሎች የአድማ ወንጀል ለመፈጸም የሚደረግ ስምምነት በወንጀለኛ መቅጫ ሕግ ቁጥር 37 እና ቁጥር 313 መሰረት ሊያስጠይቅ ይችላል። እዚህ ላይ ዋናው ወንጀል የአድማ ወንጀል ሲሆን አድማ ለማድረግ ቀደም ብሎ የሚደረግ ስምምነት ደግሞ ራስን የቻለ ወንጀል ነው። ስለዚህ ወንጀል ለመስራት ስምምነት በመደረጉ ኮንስፒራሲ ብቻ የወንጀል ክስ ሊቀርብ ይችላል። ይኸውም በአድማ ወንጀልና አድማ ለማድረግና ስምምነት በማድረግ በሁለት ወንጀል ክስ ማቅረብ ይቻላል ማለት ነው። የተወሰኑ አባሎች በወንጀለኛ መቅጫ ሕግ ቁጥር 312 በአድማ ወንጀል ብቻ ተከሰው ለአድማ ስምምነት በማድረግ ክስ ባይቀርብባቸውም እንኳ 1954 ወንጀለኛ መቅጫ ሕግ ስነ ስርዓት ቁጥር 313 ንዑስ ቁጥር 2 መሰረት የቀረበው ማስረጃ ተከሳሾችን በተጨማሪ የሚያስከስሳቸው ወንጀል ከሆነና ፍርድ ቤቱም ወንጀሉን ለማየት ስልጣን ያለው ከሆነ በወንጀለኛ መቅጫ ሕግ ቁጥር 313 መሰረት ሊፈርድባቸው ይችላል። የቀረቡት የተለያዩ ክሶች በአንድ ዋና ክስ ተጠቃለው እንዲታዩ ያቀረቡትን ጥያቄ እንዲሁም አቃቤ ሕግ የሰጠውን መልስ ካገናዘበ በኋላ ውሳኔ ሰጥቷል። ተከላካይ ጠበቆች 17 ቀን 1982 ወታደራዊ ምክትል አቃቢ ሕግ ህዳር 27 ቀን 1982 ጽፎ ያቀረቡትን የክስ ማመልከቻ በመቃወም የቀረቡትንና አቃቢ ሕጉም ታህሳስ 26 ቀን 1982 የሰጡትን መልስ መርምረን ከዚህ የሚከተለውን ትእዛዝ ሰጥተነ። ትእዛዝ፣ በተሻሻለው ልዩ ወንጀለኛ መቅጫ ሕግ አዋጅ ቁጥር 214 ህዝባር 74 ቁጥር 9 ህዝባር 1 እና 2 ተጠቅሶ የቀረበው ክስ በጠቅላይ ፍርድ ቤቶች ወታደራዊ ችሎት ቀርቦ ሊታይ ይችላል ወይም አይችልም የሚለው ጉዳይ አከራካሪ የፍርድ ቤቱን ቅድሚያ ብያኔ የሚጠይቅ ሆኖ ይታያል። አሁን መልስ ማግኘት የሚኖርበት ጥያቄ፣ አንደኛ ተጠቃሹ ወንጀሉና የተከሰሱ ሰዎች በወታደራዊ ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 10 1980 አንቀጽ 16 ውስጥ ተካተዋል ወይስ አልተካተቱም? ሁለተኛ ወንጀሉ በአዋጅ አንቀጽ 16 ውስጥ ያልተካተተ ከሆነ በአንቀጽ 18 ድንጋጌ መሰረት ክሱ ለጠቅላይ ፍርድ ቤት ወታደራዊ ችሎት ሊቀርብ ይችላል ወይስ አይችልም? እነርሱም የጦር ኃይል አባሎች የሚፈጽሙትን ማንኛውም ወታደራዊ ወንጀል ማለትም በ1949 ወንጀለኛ መቅጫ ሕግ ቁጥር 296 እስከ 331 ድረስና አንድ የጦር ኃይል አባል በሌላ የጦር ኃይል አባል ላይ የሚፈጽመው ማንኛቸውም ወንጀል፣ ሁለት የጦር ኃይል አባሎች ወይም የመከላከያ ኃይሎች ሰራተኞች
በሀገር መከላከያ ኃይሎች ንብረት ወይም ጥቅም ላይ የሚፈጸሙት ማንኛውም ወንጀል 3 የጦር ኃይል ወይም የፖሊስ ሰራዊት አባሎች ወይም የውትድርና አገልግሎት ግዴታ ያለባቸው ሌሎች ሰዎች በጦር ሜዳ ግዳይ ላይ ባሉበት ወቅት የሚፈጸሙት ማንኛውም ወንጀል 4 የተጠባባቂ ውትድርና አገልግሎት ግዴታ ያለባቸው ሰልጣኞች በወታደራዊ ትምህርት ላይ በሚገኙበት ወቅት የሚፈጸሙት ማንኛውም ወታደራዊ ወንጀል 5 የብሔራዊ ውትድርና አገልግሎት ግዴታ ያለባቸው ሰዎች በ1949 የወንጀለኛ መቅጫ ሕግ ቁጥር 296 እስከ 290 ጥምር ከተመለከቱት ውስጥ የሚፈጸሙት ወንጀል 6 የጦር ከሚለው ጋር የተያዘ ሆኖ እናገኛለን። በ10ኛው በ11ኛው እና በ12ኛ ተከሳሽ ላይ የቀረበባቸውን ክስ ስንመለከት የወንጀሉን ድርጊት ፈጽሟል የተባለው አስመራ ከተማ በሚገኘው የሁለተኛው አብዮታዊ ሰራዊት ውስጥ በመሆን ከግንቦት 9 እስከ 10 ቀን 1980 ባለው ጊዜ ውስጥ ነው። ስለዚህም ከላይ የተጠቀሱት 3 ተከሳሾች ወንጀሉን የፈጸሙት በአስቸኳይ ጊዜ ሁኔታ ክልል ውስጥ ስለሆነ ክሳቸው ስልጣን ላለው ወታደራዊ ፍርድ ቤት መቅረብ ይችላል። ስልጣን ያለው ወታደራዊ ፍርድ ቤት የትኛው ነው ለሚለው ጥያቄ መልስ የሚሰጠው የወታደራዊ ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 10 1980 አንቀጽ 29 ሆኖ እናገኘዋለን። ይህም ጠቅላይ ፍርድ ቤት ወታደራዊ ችሎት የመጀመሪያው ደረጃ የዳኝነት ስልጣን የሚኖረው በአንቀጽ 16 1 2 3 4 5 እና 6 የተዘረዘሩ ወንጀሎች ሀ የብርጌዲየር ጀነራልነት ወይም ከዛ በላይ ወይም አቻ ማዕረግ ባላቸው መኮንኖች ይፈጸሙ፣ ለ የክፍለ ጦር አዛዥነት ወይም ከዛ በላይ ወይም ተመጣጣኝ እዝ ደረጃ ባላቸው አዛዦች ሲፈጸሙ መሆኑን ይደነግጋል። ማዕረግ ያላቸው ከፍተኛ የጦር መኮንኖች ስለሆኑ በወታደራዊ ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 10 1980 አንቀጽ 16 እና 29 ውስጥ ተሸፍነዋል። በተሻሻለው ልዩ ወንጀለኛ መቅጫ ሕግ ቁጥር 214 ህዝባር 1974 ላይ ተመስርተው የሚነሱትን ማንኛቸውንም ወንጀልና የፍትሐብሔር ጉዳዮችን የከፍተኛው ፍርድ ቤት በመጀመሪያ ደረጃ የማየት ስልጣን ይኖረዋል ተብሎ በጠቅላይ ፍርድ ቤት ማቋቋሚያ አዋጅ ቁጥር 9 1980 አንቀጽ 32 ህዝባራን ተደንግጎ ይገኛል። ስለዚህም አሁን በ14ቱም ተከሳሾች ላይ የቀረበውን አንደኛ ክስ ለማየት በስነ ነገር ረገድ የዳኝነት ስልጣን ያለው የከፍተኛው ፍርድ ቤት መሆኑን አያከራክርም። ሎ እስከ ዛሬ በመመከታችን ብቻ ሳይሆን ወደ ድልም በመቃረባችንና ተስፋቸውንም በመቀጠታችን ለሰሜኑ የሀገራችን ክፍል የምንሰጠውን ትኩረትና ያከማቸነውን ታጋይ ሰራዊት ቀንሰን ወያኔው ጦርነት ወደ ጫረባቸው ግንባሮች እንድናዞርና ለገንጣዮች አመቺ ሁኔታ እንዲፈጠር ኃይላችንን በልዩ ልዩ የሀገሪቱ ማዕዘናት በመወጠር በተለይ ባለፉት 2-3 ዓመታት ወያኔው በፈጠረላቸው አመቺ ሁኔታ ተጠቅመው ራሱን ሻዕቢያ ብሎ የሚጠራው ቅጥረኛ ለአያሌ ዓመታት ሲያደባ የኖረበትን ኤርትራን የመገንጠል ዓላማና ጌቶቹም ለምዕተ ዓመታት ሲያልሙት የነበረውን ቀይ ባህርን በቁጥጥራቸው ስር የመዋል ዓላማ በአሁኑ ጊዜ በኃይል ተግባራዊ ለማድረግ በመጣደፍ ላይ ናቸው። በሚል ልዩነት ከተከፋፈለ በኋላ ጦርነት የሚለው ክፍል ለጊዜው በማየሉ ጦርነቱ ተጀምሯል። ይህ ጦርነት ከስትራቴጂካዊ ጠቃሚነቱ አንጻር የታየ የመጀመሪያ ግቡ ምጽዋ ይሁን እንጂ በብዙ ኃይሎች የተቀናጀና የተቀነባበረ በሁሉም ግንባር እንደሚቀጥል ይገመታል። ምናልባትም አሁን ባለው ሁኔታ ደግሞ ጦርነቱ በእኛና ሻዕቢያ ነኝ በሚለው ቡድን መካከል ወሳኝ ጦርነት ሊሆን ስለሚችል ይህ ጦርነት እኛ በአሸናፊነት የምንወጣበትና ሴራውን በማክሸፍ እነሱ በለኮሱት ወታደራዊ ትግል ወሳኙን ድል የምንቀዳጅበት ወይም የክልሉን ችግር በሰላማዊ መንገድ ለመፍታት ፍላጎት ያላቸው ወገኖች የበላይ ጉዳዩ ሌላ ጊዜ እንዲቀጠር አስገድደዋል። መንግስት ጠበቃ የሚያቆመላቸውም አሁን
ነገሩ ለማጣራትና ለመድረስ ሰምተማይቻል ወደፊት ሀብት ንብረት ሌላም እንደዚህ የሚያስፈልግ ጉዳይ ኖሯችሁ የተገኘ እንደሆነ መንግስት ለሚያቆምላችሁ ጠበቃ ለጠበቃው ይከፈል የነበረውን ሂሳብ ከመቀመጫ ጋር የሚከፍል መሆኑን ከአሁኑ ልትገነዘቡት አሳስባችኋለሁ። የእምነት ክህደት ቃል ተቀብሎ ክሱን በዝርዝር ማየት የሚችል መሆኑን በዛሬ ዕለት ወስኗል። ፍርድ ቤቱ በዛሬው ችሎት ወታደራዊ አቃቤ ሕግ ህዳር 27 ቀን 82 ጽፎ ባቀረበው የክስ ማመልከቻ ላይ የተከሳሾቹ ተከላካይ ጠበቆች ታሳሰ 17 ቀን ያቀረቡትን ተቃውሞና አቃቤ ሕጉም ከህግ ጋር በማገናዘብ የሰጡትን መልስ መርምሯል። የተከሳሾቹ ተከላካይ ጠበቆች ለየብቻ ያቀረቡት ክሶች ባንድ ዋና ክስ መጠቃለል አለባቸው በማለት ያቀረቡትን ተቃውሞ ፍርድ ቤቱ አልተቀበለውም። እንዲሁም በክሱ ማመልከቻ በኃይል ሥራ መንግስት የማፍረስ ሙከራ ወንጀል ተብሎ የተጠቀሰው የኃይል ሥራ መኖርና አለመኖሩ ወደፊት በነገረ ሂደቱ ውስጥ የሚረጋገጥ የማስረጃ ጉዳይ መሆኑን ፍርድ ቤቱ በመግለጽ የቀረበው ክስ በተሻሻለ ወንጀለኛ መቅጫ ህግ በአዋጅ ቁጥር 214/1974 ቁጥር 9 በንዑስ ቁጥር 1 ወይም በንዑስ ቁጥር 2 ብቻ ይሁን በማለት የተከሳሾች ጠበቆች ያቀረቡትን ተቃውሞ ፍርድ ቤቱ ወድቅ በረ የሚዘነጋ አይደለም። ፍርድ ቤቱ በትናንት ሁለት በኋላው ችሎት አቃቤ ህግ የተከሳሾች ጠበቆች ላቀረቡት ክስ ተቃውሞ የሰጠው መልስ የሰማ ከመሆኑን ባሻገር የከሳሾችና የተከሳሾችን ጉዳዮች ከመረመረ በኋላ በሚቀጥለው ቀጠሮ የተከሳሾችን የእምነት ክደት ቃል ተቀብሎ ክሱን በዝርዝር ማየት የሚችል መሆኑን ወስኗል። ወደ ክሱ ጭብጥ ስንመለስ ቀደም ሲል አቃቤ ህጉ በ14ቱ ተከሳሾች ላይ ያቀረባቸው የመጀመሪያዎቹ ክሶች በ1949 ወንጀለኛ መቅጫ ቁጥር 9 1 እና 2 የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፑብሊክን መንግስት ለማፍረስ በማሰብ ከሌሎች ግብረአበሮቻቸው ጋር በመሆን ግንቦት 8 1981 አዲስ አበባ ከተማ በሚገኘው በመከላከያ ሚኒስቴር ዋናው መስሪያ ቤት በተደረገው ስብሰባ በመሳተፍና በመተባበር የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፑብሊክን ጦር ኃይሎች ጠቅላይ አዛዥ አመራር በኃይል ስራ ለማስወገድ የአድማ ወንጀል ፈጽማቸዋል የሚለውና ከዚህም ጋር የመፈንቅለ መንግስት ሙከራውን ለማሳካት በመንግስት ንብረት አላግባብ መገልገልና ማባከን የሚሉና ሌሎችም ክሶች ይገኙበታል። ተከሳሾቹ ታህሳስ 17 ቀን 1982 በጠበቆቻቸው አማካይነት ባቀረቡት የመጀመሪያ ደረጃ የክስ መቃወሚያ ይህ ጉዳይ ለጠቅላይ ፍርድ ቤት ወታደራዊ ችሎት ቀርቦ ሊታይ ስለማይገባው ክሱ ወደ ከፍተኛ ፍርድ ቤት እንዲመራላቸው ፍርድ ቤቱ ትዕዛዝ እንዲያስተላልፍላቸው ጠይቀው ይህ ካልሆነና ጉዳዩ በብይን ታልፎ ችሎቱ የሚቀጥል ከሆነ ክሱ ተስተካክሎ እንዲቀርብ አመልክተው ነበር። ጠቅላይ ፍርድ ቤት ወታደራዊ ችሎት ይህን ጉዳይ ሊያይ የማይገባው ስለመሆኑ አንድ ጠቅላይ ፍርድ ቤት በጠቅላላው ማንኛውንም ጉዳይ ሊያይ የሚችለው በመጀመሪያ በጠቅላይ ፍርድ ቤት ማቋቋሚያ አዋጅ ቁጥር 9/1980 በቁጥር 4 በተሰጠው ስልጣን ነው። ሁለት በዚህም መሰረት ቁጥር 4 ንዑስ ቁጥር 1ን ስንመለከት በሌላ ህግ በተደነገገው መሰረት የሚል ሀረግ ስላለ ሌላ ህግ ስለመኖሩ ብናይም በአሁኑ ጉዳይ ይህ ክስ የቀረበበት ይህ የጠቅላይ ፍርድ ቤት ወታደራዊ ችሎት የተቋቋመበትን አዋጅ እናገኛለን። ይህ አዋጅ በጠቅላላው የወታደራዊ ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 10/1980 ተብሎ የሚጠራው ሲሆን የጠቅላይ ፍርድ ቤት ወታደራዊ ችሎትን የመጀመሪያ ደረጃ ስልጣን የምናገኘው በዚሁ አዋጅ አንቀጽ 29 ላይ ነው። 3 ለጠቅላይ ፍርድ ቤት በዚህ አንቀጽ የተሰጠው ስልጣን ሀ በአዋጁ አንቀጽ 16 ንዑስ ቁጥር 1 እስከ ንዑስ ቁጥር 6 የተዘረዘሩት ወንጀሎች አንደኛ ተከሳሽ ባላቸው ማዕረግ ወይም ከዚያ በላይ ወይም አቻ በሆኑ መኮንኖች ወይም በክፍለ ጦር አዛዥነት ወይም ከዚያ በላይ ወይም አቻ ወይም ተመጣጣኝ በሆነ ባለማዕረግ ሲፈጸሙ ወይም ለ በመጀመሪያ ደረጃ እንዲያያቸው በሕግ የተወሰኑ ሌሎች ጉዳዮች ሲቀርቡ ሀ በአንድ ወታደራዊ ከፍተኛ ፍርድ ቤት ችሎት የቀረበ ጉዳይ ወደ ሌላ ተመሳሳይ ችሎት ተዛውሮ እንዲታይ ጥያቄ ሲቀርብ ነው። 4 የአዋጁ ቁጥር 16 ንዑስ ቁጥር 1 ንዑስ ቁጥር ከአንድ እስከ ስድስት ስናይም በአንደኛ ተከሳሽ ላይ የቀረበው ብቸኛ ወንጀል ማለትም በ1949 ወንጀለኛ መቅጫ ህግ ቁጥር 32 አንድ ሀ እና አዋጁ ያልተጠቀሰው የተሻሻለ ወንጀለኛ መቅጫ ህግ አንቀጽ 9 በመተላለፍ በኃይል ስራ መንግስት ማፍረስ ሙከራ ወንጀል መፈጸም ተብሎ የቀረበው ወንጀል በዚህ አንቀጽ ስር የለም። ሌላ ያላቸው የተለየ ግብ ያላቸው አይደሉም።
ይነጥብ ወንጀለኛ መቅጫ ህግ ቁጥር 60 መሰረት በመናቀርቦ ክርክር ወደ ታች በተራ ቁጥር 213 የምናነሳው ነው። በሌላ በኩል አቃቤ ህግ ያልጠቀሰው የአዋጅ ቁጥር 214/74 አንቀጽ 9 ብቻ የጠቀሰው የአንቀጽ 9 ምንጭም የ1949 ወንጀለኛ መቅጫ ህግ ሲሆን ቁጥር 250 ወታደራዊ ወንጀል አድርጎ አልጠቀሰውም። ወታደራዊ ወንጀል በ1949 በወጣው የወንጀለኛ መቅጫ ህግ ላይ እንደተመለከተው ግንቦትን ጠቅሰዋለን የመንግስትን ማፍረስ ሙከራ ወንጀል አይጨምርም። አዲሱም ተተኪ አንቀጽ 9 ወታደራዊ ወንጀል ነው ተብሎ በየትኛውም ህግ ላይ አልተጠቀሰም። በሌላም በኩል በልዩ ወንጀለኛ መቅጫ ህግ አዋጅ ቁጥር 214/74 አንቀጽ 9 የተጠቀሰው ድርጊት በወታደር አባሎች ሲፈጸም ወታደራዊ ወንጀል ነው የተባለበት ቦታም የለም። አምስተኛ፣ በሌላም በኩል በምንም ሁኔታ ቢሆን የማይታለፈው ነጥብ በጠቅላይ ፍርድ ቤት ማቋቋሚያ አዋጅ ቁጥር 9/1980 አንቀጽ 32 እንደተገለጠው በአዋጅ ቁጥር 214/74 የሚነሳውን የፍትሐብሔርም ሆነ የወንጀል ጉዳይ የሚያየው መደበኛ ከፍተኛ ፍርድ ቤት መሆኑ ነው። ታሪካዊ አመጣጡም ቢሆን የህብረተሰባዊ ኢትዮጵያ ጊዜያዊ ወታደራዊ መንግስት ልዩ ፍርድ ቤት ስራውን ሲጨርስና የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፑብሊክ መንግስት ተቋቁሞ መንግስታዊ መዋቅሩ ሲሻሻል ጠቅላይ ፍርድ ቤት በተቋቋመበት ወቅት በአዋጅ ቁጥር 214/74 የሚቀርብ ክስ ወደ መደበኛ ፍርድ ቤት ችሎት እንዲሄድ እንጂ አይደለም። በዚሁ አዋጅ አንቀጽ 16(1) ስር የተገለጸው ወታደራዊ ወንጀል የሚለው ቃል መንግስትን የማፍረስ ሙከራ ተብሎ በክስ ውስጥ የተገለጸውን ያጠቃልላልን ወይም ይሸፈናልን ብለን ነገሩን ብንመለከት ወታደራዊ ወንጀል ማለት ምን ማለት እንደሆነ ህጉ ትርጉም ያልሰጠው ሲሆን በአንቀጽ 41 እንዲታይ ቢደረግ ለ12ኛው ተከሳሽ ህጉ ሰፋ ያለ መብት ያስጨብጣቸዋል። ይሁን በመጀመሪያ ደረጃ ፍርድ ቤት ውሳኔ ላይ ይግባኝ ማሰማትና አቤቱታ የማቅረብ እድል ይኖራቸዋል ማለት ነው። አንቀጽ 16(1)(2)(9)(1) ጋር በማገናዘብ ስለ ዳኝነቱ ስልጣን በመጀመሪያ ደረጃ ብይን እንዲሰጥበት በታላቅ ትህትና አመለክታለሁ። የስረ ነገር ወይም የዳኝነት ስልጣንን በተመለከተ ተከላካይ ጠበቆች የጠቅላይ ፍርድ ቤት ወታደራዊ ችሎት የቀረበውን ክስ ለማየት የስረ ነገር ስልጣን የለውም ብለው የተለያዩ የህግ መከራከሪያ ነጥቦችን እያነሱ ሲሆን፣ ሲጠቃለሉ ግን በወታደራዊ ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 10/1980 አንቀጽ 29ና 16 መሰረት የጠቅላይ ፍርድ ቤት ወታደራዊ ችሎት በመጀመሪያ ደረጃ የሚያያቸው ጉዳዮች በአዋጅ ቁጥር 10/1980 አንቀጽ 16 ስር የተዘረዘሩት የወንጀል ጉዳዮች በመሆናቸው በአዋጅ ቁጥር 10/1980 አንቀጽ 16 ስር ከተዘረዘሩት የወንጀል ስራዎች ውስጥ ደግሞ በኃይል ስራ መንግስትን የማፍረስ ሙከራ የሚል የወንጀል ተግባር ያልተጠቀሰ በመሆኑ ተከሳሾች የተከሰሱበት የህግ አንቀጽ የተሻሻለው ልዩ ወንጀለኛ መቅጫ ህግ አዋጅ ቁጥር 214/74 አንቀጽ 9(1)(2) ሲሆን የመነጨው ከ1949 ወንጀለኛ መቅጫ ህግ አንቀጽ 250 በመሆኑና ይህም አንቀጽ በወታደራዊ ፍርድ ቤት ስልጣን ስር የሆኑትን የወታደራዊ ጠባይ ያላቸውን ወንጀሎች የማያቅፍ በመሆኑ መፍትሄ ሰጥቷል። ይኸውም በወታደራዊ ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 10/1980 አንቀጽ 18 መሰረት አንድ ተከሳሽ ከቀረቡበት ክሶች መካከል አንዱ በወታደራዊ ፍርድ ቤት ስልጣን ስር የሚወድቅ ወንጀል ከሆነ ሁሉም ክሶች የሚቀርቡት ለወታደራዊ ፍርድ ቤት ይሆናል በማለት የደነገገው ነው። እንግዲህ በዚሁ ድንጋጌ መሰረት ተከሳሾቹ በተከሰሱባቸው ክሶች ውስጥ በወታደራዊ ፍርድ ቤት የዳኝነት ስልጣን የሆኑ የአድማ ወንጀል፣ ከስነ ስርዓት ውጪ የመሆን ወንጀል፣ በወታደራዊ ንብረት አላግባብ መገልገልና ማባከን የመሳሰሉ ወንጀሎች ስላሉ የመደበኛ ፍርድ ቤት ስልጣን የሆነው በኃይል ስራ መንግስትን የማፍረስ ሙከራ ወንጀል ከነዚሁ ጋር ተጣምሮ በአንድነት በወታደራዊ ፍርድ ቤት ይዳኛሉ ማለት ነው። ሰለቻም የአገራችን ወታደራዊ ፍርድ ቤቶች የዳኝነት ስልጣን ከኢንተርናሽናል ስታንዳርድ ውጪ ያልሆኑ መሆኑን እንረዳለን። ከዚህ በተጨማሪ የተከሳሾቹ ጠበቆች አቃቤ ሕግ በመንግስት ንብረት አላግባብ መገልገል፣ የመንግስት ንብረትን ማባከን በማለት በዝርዝር ለይቶ ያቀረባቸው ክሶች በዋናው ክስ ተጠቃለው እንዲቀርቡ ካሰሙት ተቃውሞ ሌላው ነበር። 1949 ዓ.ም በወጣው የወንጀለኛ መቅጫ ሕግ ቁጥር 312/319 ንዑስ ቁጥር 1 ማንም ሰው ከሌሎች ወታደሮች ጋር በመተባበር በመሰብሰብ ወይም በማናቸውም ሌላ ሁኔታ
باندشوم باند بلالكا وين بمان ناشوم يوستادر بالسلطان ناي زاكا يهيل سرا وين يجلس سكبار لنفسهم يقرقر تكافا يون اندهونا يقرقر موتت على متازن شبرن ياسكتل اندهونا ولتنيا قرقرو يتفسمو يطور عدقا ملكت بتزتبت جزي تقلالا يطور كتت عاج بتنقربت وين بطور نتجزي اندهونا يميل فيهون የተሻሻለውን ልዩ ወንጀለኛ መቅጫ ሕግ አዋጅ ቁጥር 214 1974 ዓ.ም ትብረት አንቀጽ 9 ድንጋጌን ስንመለከት ደግሞ ቁጥር 9 ወይም በሌላ ማናቸውም ሕገወጥ ተግባር የርዕሰ ብሔሩን አቋም ለማፍረስ ወይም ለማጥፋት የሞከረ እንደሆነ ሁለት ወንጀሉ የተፈጸመው በኃይል ስራ የሆነ እንደሆነ የሚል ስለመሆኑ እንደመሆኑ መጠን በአንድ አንቀጽ ውስጥ የተጠቀሱት የወንጀሉን ተግባር የሚያቋቁሙ ተግባሮች በሌላው አንቀጽ ውስጥ የተጠቀሰውን የወንጀል ተግባር የሚያቋቁሙ ናቸው። በዝርዝር ክስቶቹም ቃል ውስጥ እንደተመለከተው ወንጀሉና የወንጀሉ ተግባር ውጤት አንድ ነው። አቃቤ ሕግ ያቀረቡት የክስ ማመልከቻ እንደምንመለከተው ተፈጸሙ የሚባሉት የወንጀል ተግባሮች አንድ ግብ ለማግኘት እንደሆነ የሚያሳዩ ናቸው። አንድን ተግባር ከግብ ለማድረስ በተከታታይ የሚፈጸሙ ተግባሮች ራሳቸውን ችለው ክስ ለየብቻ የሚቀርብባቸው ሳይሆን ሊደረስበት ከታቀደው ግብ ጋር የተያያዙ መሆናቸው በዋና ወንጀል ብቻ ይጠቃልላሉ። ፍርድ ቤት ሊቀርቡ የሚችሉ አይደሉም። ይሁን እንጂ አቃቤ ሕጉ ከአንድ ሰዓት በላይ በንባብ ባቀረበው ሰፊ የሕግ ትንታኔ ውስጥ የድሪ ፍርድ ቤቶች ቀደም ሲል በተመሳሳይ ጉዳዮች ላይ የሰጧቸውን ውሳኔዎች በምሳሌነት በመጥቀስ በአንድ ተከሳሽ የተፈጸሙ የተለያዩ ወንጀሎች በአንድ የክስ ማመልከቻ ተጠቃለው ሊቀርቡ እንደሚችሉና ጉዳዩ ተበጥሮ የሚለየው ፍርድ ቤቱ ውሳኔ በሚሰጥበት ጊዜ ብቻ እንደሚሆን ገልጧል። የክስ መጠቃለልን በተመለከተ ሌላው በተከላካይ ጠበቆች የቀረበው የክስ መቃወሚያ ለየብቻ ተለይተው የቀረቡት ክሶች በአንድ ዋና ክስ መጠቃለል አለባቸው የሚል ነው። 1949 ወንጀለኛ መጣህ ለምሳሌ በጦር ኃይሎች አባሎች የአድማ ወንጀል ለመፈጸም የሚደረግ ስምምነት በወንጀለኛ መቅጫ ሕግ ቁጥር 37 እና ቁጥር 313 መሰረት የተከሳሾቹ ቤተሰቦች የሀገር ውስጥና የውጭ ዜና ወኪሎች ጋዜጠኞች በተገኙበት በተጀመረው የከፍተኛ ፍርድ ቤት ወታደራዊ ችሎት ጓድ ሜጀር ጀኔራል ከፈለኝ ይርዛ የመሃል ዳኛ፣ ጓድ ብርጋዴር ጀኔራል ብርሃኑ ደምሴ የቀኝ ዳኛ፣ ጓድ ኮሎኔል ሊቁ አለሙ የግራ ዳኛ በመሆን የተከሳሾቹን ጉዳይ ተመልክተውታል። በችሎቱ በተከሳሽነት የቀረቡት መኮንኖች አንደኛ ሳሌ ኢባይብሳ ኮሎኔል በመከላከያ ሚኒስቴር የመገናኛ መምሪያ ኃላፊ የነበሩ፣ ሁለተኛ አበራ ኪቲላዊ ኢንሳ ኮሎኔል የሁለተኛው አቤታዊ ሰራዊት ጥገናና ደላ ኃላፊ የነበሩ፣ ሶስተኛ ገብረ ሚካኤል ኩምፒሳ ጥሬ ሌተና ኮሎኔል የ607ኛ ኮር የ16ኛ ሰንጥቅ ሜካናይዝድ ብርጌድ አዛዥ የነበሩ፣ አራተኛ ጥጋቡ ተድላ ወንዴ ኮሎኔል በኤርትራ ራስ ገዝ ህዝባዊ ፖሊስ ወንጀል መከላከልና ምርመራ መምሪያ መኮንን የነበሩ፣ አምስተኛ ተሾመ ገብረ ወልድ ወልደ ጻድቅ ኮሎኔል በኤርትራ ራስ ገዝ ህዝባዊ ፖሊስ የአስተዳደርና ድርጅት መምሪያ ጥበቃ ኃላፊ የነበሩ፣ ስድስተኛ ካሳሁን በላቸው ገብረ ኢየሱስ ኮሎኔል የአስመራ ከተማ ህዝባዊ ፖሊስ አዛዥ የነበሩ፣ ሰባተኛ አህመድ ዩሲስ ኢብራሂም ሻለቃ የአስመራ ከተማ ህዝባዊ ፖሊስ ፖለቲካ ኃላፊ የነበሩ፣ ስምንተኛ መኮንን አስማረ ኮሎኔል በሁለተኛው አብዮታዊ ሰራዊት የአስተዳደርና ጥበቃ ብርጌድ አዛዥ የነበሩ፣ ዘጠነኛ ሰርጤሳ ኤርፓሳ ባዩ ሌተና ኮሎኔል የ606ኛ ኮር የ106ኛው ብርጌድ አዛዥ የነበሩ፣ አስረኛ ጌታቸው ተሾማ አየው ሻለቃ በኤርትራ ራስ ገዝ አገር ውስጥ ጉዳይ ሚኒስቴር ተጠሪ ጽህፈት ቤት የወታደራዊ ደህንነት ጥበቃ ዋና ክፍል ኃላፊ የነበሩ፣ 11ኛ ተስፋዬ ገብረ ጻድቅ ደበላ ሻለቃ የሁለተኛው አቤታዊ ሰራዊት ቀዳሚ መምሪያ ፖለቲካ ኃላፊ ረዳት የነበሩ፣ 12ኛ ካሳይ ሀብቴ ወልደ ገብርኤል ሻለቃ የ607ኛ ኮር የ12ኛ ብርጌድ አዛዥ የነበሩ፣ 13ኛ ከተማ ገብረ ስላሴ በላቸው ሻለቃ የ607ኛ ኮር አስተዳደርና ጥበቃ አዛዥ የነበሩ፣ 14ኛ ሳሉ ነጋሽ ድልነሳው ሻለቃ የ6ኛ ክፍለ ጦር የ112ኛው ብርጌድ አዛዥ የነበሩ፣ 15ኛ በረደድ ነጋጣ ሰው መቶ አለቃ የ6ኛ ክፍለ ጦር የ112ኛ ብርጌድ ፖለቲካ ኃላፊ የነበሩ፣ 16ኛ ዘውዴ መገርሳ አያኖ መቶ አለቃ የ6ኛ ክፍለ ጦር 112ኛ ብርጌድ ወታደራዊ ደህንነት ጥበቃ ኃላፊ የነበሩ፣ 17ኛ አኪሉ ተክሌ ባዩ ሻምበል
የ666ኛ ኮር የ113ኛ ብርጌድ አዛዥ የነበሩ 18ኛ ሰለሞን ግዛው ጅማ ሻምበል የ666ኛ ኮር የ113ኛ ብርጌድ ፖለቲካ ኃላፊ የነበሩ 19ኛ ሙልጌታ አጥናፉ ጌቴ መቶ አለቃ የ666ኛ ኮር የ113ኛ ብርጌድ ወታደራዊ ደህንነት ጥበቃ ኃላፊ የነበሩ 20ኛ ረታ አኬን ቆርቾ ሻምበል በመከላከያ ሚኒስቴር የመገናኛ ግንኙነት መኮንን የነበሩ 21ኛ አስተው ቦጋለ መንግስቴ መቶ አለቃ የ607ኛ ኮር አስተዳደርና ጥበቃ ሻለቃ ፖለቲካ ኃላፊ የነበሩ ናቸው። ከሳሾቹ የተከሰሱበት የወንጀል ክስ ታህሳስ 18 ቀን 1982 በጽሁፍ በቅና የደረሳቸው መሆኑን ያረጋገጡ ሲሆን ፍርድ ቤቱ ተከላካይ የህግ ጠበቃ በግል አቁሞ ለመከራከር መቻልና ለመቻላቸው እንዲያሳውቁ ባቀረበላቸው ጥያቄም ከተከሳሾቹ መካከል 12ቱ ከህግ አዋቂዎች ከባለሙያዎችና ከቤተሰቦቻቸው መካከር በግል ጠበቆቻቸው የሚከራከሩ መሆናቸውን ሲያሳውቁ 9ኙ ግን ተንቀሳቃሽም ሆነ ቋሚ ንብረት እንደሌላቸው በመግለጽ መንግስት ጠበቃ እንዲያቆምላቸው ችሎቱን ጠይቀዋል። የክሱ መመልከቻ ደርሰዋል? ደርሶኛል። የምትከራከረው በራስህ ነው ወይንስ ጠበቃ ይኖርሃል? ከቤተሰብ ጋር ተነጋግሬ በራሴ ነው የማዘጋጀው። የክሱ መመልከቻ ደርሰዋል? ደርሶኛል። የምትከራከረው በራስህ ነው ወይንስ ጠበቃ ይኖርሃል? ቤተሰብን አማከረ መልስ። የምትከራከረው በራስህ ነው ወይንስ ጠበቃ ይኖርሃል? ቋሚም ሆነ ተንቀሳቃሽ ንብረት ስለሌለ መንግስት ጠበቃ እንዳቆምልኝ ጠይቃለሁ። እርሶ ቢዳኛው በዚሁ ጊዜ በሰጡት ማብራሪያም የሚከተለውን ብለው ነበር። ባላችሁት ከቤተሰቦቻችን ጋር እንደገና እንነጋገራለን የሚል ነገር በመሆኑ ጠይቅ ይችላል። እዚህ ላይ ዋናው ወንጀል የአድማ ወንጀል ሲሆን አድማ ለማድረግ ቀደም ብሎ የሚደረግ ስምምነት ደግሞ ራሱን የቻለ ወንጀል ነው። ስለዚህ ወንጀል ለመስራት ስምምነት በመደረጉ ኮንስፒራሲ ብቻ የወንጀል ክስ ሊቀርብ ይችላል። ይኸውም በአድማ ወንጀልና አድማ ለማድረግና ስምምነት በማድረግ በሁለት ወንጀል ክስ ማቅረብ ይቻላል ማለት ነው። የተወሰኑ አባሎች በወንጀለኛ መቅጫ ሕግ ቁጥር 312 በአድማ ወንጀል ብቻ ተከሰው ለአድማ ስምምነት በማድረግ ክስ ባይቀርብባቸውም እንኳ 1954 ወንጀለኛ መቅጫ ሕግ ስነ ስርዓት ቁጥር 313 ንዑስ ቁጥር 2 መሰረት የቀረበው ማስረጃ ተከሳሾችን በተጨማሪ የሚያስከስሳቸው ወንጀል ከሆነና ፍርድ ቤቱም ወንጀሉን ለማየት ስልጣን ያለው ከሆነ በወንጀለኛ መቅጫ ሕግ ቁጥር 313 መሰረት ሊፈርድባቸው ይችላል። የቀረቡት የተለያዩ ክሶች በአንድ ዋና ክስ ተጠቃለው እንዲታዩ ያቀረቡትን ጥያቄ እንዲሁም አቃቤ ሕግ የሰጠውን መልስ ካገናዘበ በኋላ ውሳኔ ሰጥቷል። ተከላካይ ጠበቆች 17 ቀን 1982 ወታደራዊ ምክትል አቃቢ ሕግ ህዳር 27 ቀን 1982 ጽፎ ያቀረቡትን የክስ ማመልከቻ በመቃወም የቀረቡትንና አቃቢ ሕጉም ታህሳስ 26 ቀን 1982 የሰጡትን መልስ መርምረን ከዚህ የሚከተለውን ትእዛዝ ሰጥተነ። ትእዛዝ፣ በተሻሻለው ልዩ ወንጀለኛ መቅጫ ሕግ አዋጅ ቁጥር 214 ህዝባር 74 ቁጥር 9 ህዝባር 1 እና 2 ተጠቅሶ የቀረበው ክስ በጠቅላይ ፍርድ ቤቶች ወታደራዊ ችሎት ቀርቦ ሊታይ ይችላል ወይም አይችልም የሚለው ጉዳይ አከራካሪ የፍርድ ቤቱን ቅድሚያ ብያኔ የሚጠይቅ ሆኖ ይታያል። አሁን መልስ ማግኘት የሚኖርበት ጥያቄ፣ አንደኛ ተጠቃሹ ወንጀሉና የተከሰሱ ሰዎች በወታደራዊ ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 10 1980 አንቀጽ 16 ውስጥ ተካተዋል ወይስ አልተካተቱም? ሁለተኛ ወንጀሉ በአዋጅ አንቀጽ 16 ውስጥ ያልተካተተ ከሆነ በአንቀጽ 18 ድንጋጌ መሰረት ክሱ በጠቅላይ ፍርድ ቤት ወታደራዊ ችሎት ሊቀርብ ይችላል ወይስ አይችልም? እነርሱም የጦር ኃይል አባሎች የሚፈጽሙትን ማንኛውም ወታደራዊ ወንጀል ማለትም በ1949 ወንጀለኛ መቅጫ ሕግ ቁጥር 296 እስከ 331 ድረስና አንድ የጦር ኃይል አባል በሌላ የጦር ኃይል አባል ላይ የሚፈጽመው ማንኛቸውም ወንጀል፣ ሁለት የጦር ኃይል አባሎች ወይም የመከላከያ ኃይሎች ሰራተኞች በሀገር መከላከያ ኃይሎች ንብረት ወይም ጥቅም ላይ የሚፈጸሙትን ማንኛውም ወንጀል፣ ሶስት የጦር ኃይል ወይም የፖሊስ ሰራዊት አባሎች ወይም የውትድርና አገልግሎት ግዴታ ያለባቸው ሌሎች ሰዎች በጦር ሜዳ ግዳይ ላይ ባሉበት ወቅት የሚፈጽሙት ማንኛቸውም ወንጀል፣ አራት የተጠባባቂ ውትድርና አገልግሎት ግዴታ ያለባቸው ሰልጣኞች በወታደራዊ ትምህርት ላይ በሚገኙበት ወቅት
የሚፈጽሙት ማንኛውም ወታደራዊ ወንጀል አምስት የብሔራዊ ውትድርና አገልግሎት ግዴታ ያለባቸው ሰዎች በ1949 የወንጀለኛ መቅጫ ህግ ቁጥር 296 እስከ 290 ጥምር ከተመለከቱት ውስጥ የሚፈጸሙት ወንጀል ስድስት የጦር ከሚለው ጋር የተያዘ ሆኖ እናገኛለን። በአስረኛው በ11ኛው እና በ12ኛ ተከሳሽ ላይ የቀረበባቸውን ክስ ስንመለከት የወንጀሉን ድርጊት ፈጽመዋል የተባለው አስመራ ከተማ በሚገኘው የሁለተኛው አብዮታዊ ሰራዊት ውስጥ በመሆን ከግንቦት 9 እስከ 10 ቀን 1980 ባለው ጊዜ ውስጥ ነው። ስለዚህም ከላይ የተጠቀሱት ሶስት ተከሳሾች ወንጀሉን የፈጸሙት በአስቸኳይ ጊዜ ሁኔታ ክልል ውስጥ ስለሆነ